ዛሬ እጅግ የሚያጽናና ትንቢታዊ ቃል ነው እግዚአብሔር በውስጤ ያፈሰሰውና የሰጠኝ። በዚህ ማለዳ እንድናገር እንዳካፍል እግዚአብሔር የሰጠኝ ቃል ብዙዎቻችንን ከወደቅንበት የሚያነሳን፣ ከተቀመጥንበት እንድንነሳ የሚያረጋን፣ መንገድ እንድንቀጥል ወደፊት እንድንሄድ ኃይል የሚሆነንን ቃል እግዚአብሔር ልኮልናል። ክብር ለኢየሱስ ይሁን። ወዳጆቼ ሆይ ቃሉ መጣ ማለት ቀጥሎ ከቃሉ በኋላ ቃሉ ዝም ብሎ ስለማይመጣ በትንቢተ ኢሳይያስ መጽሐፍ ላይ የሚለው ምንድነው? ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካ ታበቀልና ታፈራ እንደሚያደርጋት ከአፌ የሚወጣው ቃል እንዲሁ ነው ይላል። ከዛ ቀጥሎ የሚናገረው ምንድነው? የላኩትን ይፈጽማል ይላል። ሃሌሉያ። አያችሁ እግዚአብሔር ሊያደርግ የሚፈልገው ነገር ካለ በእናንተ ህይወት የሚልከው መልአክ አይደለም። መልአክም ከላከ የሚልከው መልእክት ያለው መልአክ ነው እንጂ ዝም ብሎ እንድታዩት መልአክ አይልክም። መልአክ መልእክተኛ ማለት ስለሆነ የእግዚአብሔር ቃል ነው ሕያውና የሚሰራ። የእግዚአብሔር ቃል ነው ታሪክ የሚለውጠው። የእግዚአብሔር ቃል ነው ነገሮችን የሚያስተካክለው። የእግዚአብሔር ቃል ነው ነገሮችን መፍጠር የሚችለው። የእግዚአብሔር ቃል ነው ነገሮችን ወደፊት ማስኬድ የሚችለው። ስለዚህ እግዚአብሔር ቃሉን ላከላችሁ ማለት እርግጠኛ ሁኑ ከቃሉ በኋላ የሚሰራ አንድ የሆነ ስራ አለ። እግዚአብሔር ቃሉን ልኮልኛል ስል በጣም በትልቅ ደስታ አሜን ልትሉ ይገባል። እስቲ አሜን ብሏል። ለዚህ እኮ ነው የአመቱ አለቃ እንደዚህ ያለው አይደል? ኢየሱስን አንተ ከቤቴ ጣራ በታች መጥተህ ልትገባ አይገባህም፣ መምጣት አይጠበቅብህም። አሁን ቃል ብቻ ከተናገርክ ብላቴናዬ፣ እዛ እየሞተ ሰፈር ቤት እየሞተ ያለ ብላቴናዬ፣ አንተ ቃል በምትናገርበት ቅጽበት ብላቴናዬ ምን ይላል? ይነሳል፣ በህይወት ይኖራል አለው። ለምን? ቃሉ እንደሚሰራ፣ ቃሉ ሕያው እንደሆነ፣ ቃሉ የሞተውን እንደሚያስነሳ ያ ቃል። ይሄ መቶ አለቃ የሚገርማችሁ ሮማዊ መቶ አለቃ ነው፣ አይሁዳዊም አይደለም። ለዚህ ነው ኢየሱስ በዚህ ሰው እምነት በጣም ተገርሞ በእስራኤል መካከል እንደዚህ ያለ እምነት በፈጽሞ አላየውም ማለት በጣም በእምነቱ ተደነቀበት። ወዳጆቼ ሆይ እምነታችሁ መሆን ያለበት ቃሉ ላይ ነው። ቃሉ መጣ ማለት ቃሉ ተነገረ ማለት ቃሉ ተለቀቀ ማለት ቀጥሎ አንድ የሚሆን በቤታችሁ፣ በትዳራችሁ፣ በስራችሁ፣ በአገልግሎታችሁ፣ በጤናችሁ ላይ የሚሆን አለ። በኢየሱስም ዛሬ ማለዳ እግዚአብሔር ቃሉ ልኮልናል። እስቲ አሜን በሉ። አጠገባችሁ ያለውን ሰው ዛሬ ማለዳ ቃሉ ተለቆልሃል በሉት። በቃ ታሪክ ሊለወጥ ነው በሉት። ምክንያቱም እግዚአብሔር ተናግሯልና በሉት። እስቲ አሜን። እንኳን ሕያው አምላክ የሰማይ የምድር ፈጣሪ እግዚአብሔር አይደለም አንድ ስልጣን ያለው ወንበር ላይ የተቀመጠ አካል የሆነ ነገር ተናግሮ ማስከፈት፣ የሆነ ነገር ተናግሮ ማዘጋት ይችላል። ስልጣን ያለው ወንበሩ ላይ የተቀመጠ በአንድ ስልክ እናንተ ስድስት ወር ያመላለሳችሁን ጉዳይ ገጥሟችሁ አያውቅም። አንድ ባለስልጣን በአንድ ስልክ ይፈቀድለት። በቃ ሌላ ቀጥሎ የተናገረው ነገር የለም። ይፈቀድ እርሶ ኖት። እሺ አለቀ። በቃ ዊዝን ሚኒት ያልቃል። የአንድ ባለስልጣን ቃል እንደዚህ መስራት ከቻለ ይሄ ሰማይና ምድርን የሰራ ሰማይ ይሁን ሲል ሰማይ የሆነለት፣ ምድር ይሁን ሲል ምድር የሆነለት። አረ ኢየሱስ ጌታ ነው። ይሄ ጌታ የእኛ ጌታ ስለሆነ ዛሬ ቃሉን ይልካል። የተበላሹ ነገሮች ይስተካከላሉ። የተዘበራረቁ ነገሮች ቦታ ቦታ ይይዛሉ። ከቃሉ በኋላ እግዚአብሔር አምላክ አስደናቂ ነገር በቤታችሁ ያደርጋል። አረ ለምን አንድ ሰው ጮኸ አሜን አይል? ለዚህ እኮ ነው ቃሉን ላከ፣ ፈወሳቸው። ሊፈውሳቸው ሲፈልግ ሰው አላከላቸው፣ ነብይ አላከላቸው። እጅ ሚጭን አይደለም የላከው፣ ቃሉን ነው የላከው። መጽሐፍ ቅዱሳችሁን ከያዛችሁ በሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ እንደዚህ ይላል፣ ወረደም የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹህም ሆነ ይላል። ሃሌሉያ። ይሄ ንዕማን የሚባል የሶሪያ የጦር ጀነራል የሆነ ወደ እስራኤል የመጣው ነቢይ ፈልጎ ፈውስ ፈልጎን የመጣው እንደመጣውም ወደ እግዚአብሔር ሰው ወደ ኤልሳ መጣ። ኤልሳ ምን አለው? ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል አለው። ይሄ ሰው እንግዲህ የለምጽ በሽታ ያለበት ወይም ደግሞ የስጋ የቆዳ በሽታ ያለበት ሰው ነው።
ከዛ ይሄ ሰው አንገራግሮ ነበር በሰፈር ያሉ አባናና ፋርፋ የሚባል ወንዞች አሉ። ዮርዳኖስ ደግሞ በጣም የደፈረሰዋ ነው። ኔ ደግሞ የጦር ጀነራል ነኝ እንዴት አርጌ ነው እዚህ የደፈረሰዋ ውስጥ የምገባው? እኔ እኮ የመሰለኝ የእግዚአብሔር ሰው ወደኔ የሚመጣ ዘይት ቁስሉን እየቀባ የሚፈውሰኝ መስሎኝ ነበር እንጂ ሂድና እዚህ የደፈረሰዋ ውስጥ 7 ጊዜ ጥብቅ ጥልቅ በል ጨዋታ አደረገው። እኔ እኮ እድሜ የማይፈቅድም ስልጣኔ የማይፈቅድም እንዶም ነው ማን ተበሳጨ። እንዳንዳንዶቻቸው አንዳንድ ሰው እምነት የሚያከብዳል ቸርች ውስጥ መጥቶ እምነት የሚያከብድ ቁጭ ብሎ ሊፈወስ ሲችል ቃሉ እየመጣለት ቁጭ ብሎ የመጣበትን ነገር ከእግዚአብሔር ዘንድ መቀበል ሲችል ነገር የሚያከራለ የእግዚአብሔር ሰው ግድ ያጎትን ስም ጠርቶ ያያትን ስብ ደርቦል ከዛ ደግሞ በዘይት አድርጎ ለምን ታካብዳለ? እምነት በጣም ቀላል ነው። ቃሉን የምታምን ከሆነ ቁጭ ብለ እኔ እየተናገርኩ ባለበት ቅጽበት እግዚአብሔር ፈውስ ይችላል። እስቲ አሜን በለው። ተዚላችሁም ያቺ 12 ዓመት ደም የሚፈሳ ሴት ምንድነው ያደረገችው? ቤቷውን አመናለች። ዛሬ ሄዳለሁ ወደ ኢየሱስ ከዛ ሲልብዙን ዘርፍ እናካለውኝ እንዲያስተምረኝ አልጠብቅም በዘይት እንዲጸልይልኝ አልጠብቅም የሆነ ነገር እንዲያረግኝ አልጠብቅም የኔ እምነት ሄጄ የልብሱን ዘርፍ እናካለው ከዛ እፈወሳለሁ ብላለችና አመናለችና እቺ ሴት እንደ እምነቷ ነው የሆነላት። ለዚህ ነው ኢየሱስ እንደዚህ አላት፣ አንቺ ሴት እምነትሽ አድኖሻል። ምንሽ አድኖሻል? እምነትሽ። አያችሁ ንዕማን ግን እንደዚህ አይደለም ያሰበው። ለዚህ ነው ግራ የተጋባው፣ ለዚህ ነው የደበረው። ነገር ግን የእግዚአብሔር ሰው እንዳለው ነው ፈውሱን የሚቀበለው። ስለዚህ ባሪያዎቹ ለመኑት፣ ሌላ ነገር እንኳን አዞ ቢሆን ኖሮ እኮ ማድረግ ነበረብህ፣ ስለዚህ ግዴ ለሚድና ተጠመቃሉ። 7 ጊዜ ዮርዳኖስ ወንዝ ውስጥ ሄዶ ብቅ ጥልቅ አለ። መጽሐፍ ሲናገር ይሄ ጎልማሳ ትልቅ ሰውዬ ብቅ ጥልቅ ካለ በኋላ በ7ኛውም ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ። እንደገና እንደ ትንሽ ብላቴና። ወዳጆቼ ወይ ይህ ሰው ድንገት የ50 ዓመት ሰው ነው ብንል ቆዳው ሊሆን የሚገባው የ50 ዓመት ሆኖ ሳለ ነገር ግን የእግዚአብሔር ሰው ብቅ ጠልቅ በለው ካለው በኋላ እንደገና እንደ ብላቴና ፍሬሽ የሆነ ደስ የሚል ቆዳ እንደ አዲስ የሆነ ካቆመበት ከ50 ዓመት አይደለም እንደ አዲስ አዲስ የሆነ በሜካፕ የማይመጣ በምንም ነገር ልታመጡት የማትችሉት የትንሽ ብላቴና ቆዳ ሆነ ይላል መጽሐፍ ሲናገር። እግዚአብሔር እንደዚህ ብሎኛል፣ መንፈሳዊ ህይወታችሁ እንደገና እንደ ትንሽ እንደ አዲስ እግዚአብሔር እጀምረዋለሁ ብሎኛል። እስቲ አሜን በሉ። አሜን ነው ወይ? አረ አሜን ነው ወይ? የንዕማን ቆዳ ካቆመበት ሳይሆን እንደገና እንደ አዲስ እንደጀመረ እንዲሁ በምንም አይነት ሁኔታ በምንም አይነት መንገድ ጀምራችሁ ያቆማችሁ ጀምራችሁ ድንገት የንዕማን ቆዳ እንደተበላሸ እንዲሁ መንፈሳዊ ህይወታችሁ የተበላሸ፣ የጸሎት ህይወታችሁ የተበላሸ፣ አገልግሎታችሁ የተበላሸ፣ ከጌታ ጋር ያላችሁ ህብረት የተበላሸ፣ አሁን እንደው በተበላሸ ነገር ውስጥ መንፈሳዊ ህይወቴ እንዲታደስ ፈልጋለሁ፣ አዲስ ተሐድሶ እንዲያገኘኝ ፈልጋለሁ የምትሉ የተራባችሁ ሰዎች ካላችሁ የምስራች ይሄ ማለዳ መልእክቱ የእናንተ ነው። እግዚአብሔር እንደዚህ ብሎኛል፣ መንፈሳዊ ህይወታችሁ እንደ አዲስ ይጀምራል። ፍሬሽ የሆነ ነገር ዛሬ ይሆናል። ትናንትና በትጋት ታገለግሉ የነበረ፣ ትናንትና በትጋት ትጸልዩ የነበረ፣ ትናንትና በትጋት ከጌታ ጋር ያላችሁ ንብረት አስጠብቃችሁ ትሄዱ የነበረ፣ ዛሬ ግን እክል የገጠማችሁ መንፈሳዊ በሽታ፣ መንፈሳዊ የቆዳ በሽታ ገጥሟችሁ የመጣችሁ ይሄንን ነገር ማን ነው የሚያነሳልኝ? ማን ነው ከጌታ ጋር ያለኝ ንብረት እንዲጠነክር የሚያደርገው? ማን ነው ደክም ያለው በመንፈሳዊ ህይወቴ መነሳት ፈልጋለሁ፣ ድጋሚ መታደስ ፈልጋለሁ፣ ድጋሚ አዲስ ጅማሬን መጀመር ፈልጋለሁ፣ እስካሁን የመጣሁበት መንገድ አቅቶኛል ምትሉ የምስራች አዲስ ጅማሬ ዛሬ ማለዳ በዚህ ቤት ይሆናል። እንደ አዲስ አገልግሎት ትጀምራለህ። እንደ አዲስ ጸሎት ትጀምራለህ። እንደ አዲስ መንፈሳዊ ህይወት ይታደሳል። ዛሬ ማለዳ የተሐድሶ ማለዳ ይሆናል። እግዚአብሔር የህዝቤን መንፈሳዊ ህይወት አድሳለሁ ድጋሚ ብሎኛል። ለምን አሜን አትልም አንተ? ድጋሚ ትንቢት መናገር ትጀምራል። ድጋሚ ራእይ ማየት ትጀምራል። ድጋሚ ያ የጸሎት ህይወት ይመለሳል። ድጋሚ ያ አገልግሎት ይመለሳል። እንደ ድሮ ግን አይደለም፣ እንደ አዲስ እንደ አዲስ እንደ አዲስ
አጀን ካናማሳካ ፓራዲያላ እስቲ እንደ አዲስ በሉ እስቲ ጮክ በሉና እንደ አዲስ ይጀምራል ባ ዛሬ ላነሳ ነው መጣሁት ይወል መውደቅ የመጨረሻ አማራጭ አይደለም ጻድቅ ሊወድቅ ይችላል አዎ ያውም ሰባት ጻድቅ ግን ጻድቅ ያደረገ መውደቁና ወድቆ መቅረቱ እንዳይመስል መነሳቱ ለዚህ ነው ጣላቴ ሆይ በኔ ደስ አይበልሽ በቃ በኔ ለምን ከወደኩኝ እመኝኝ አለ እነሳል ጣላቴ ሆይ በኔ ከወደኩኝ ውድቀቴን አይተሽ ድግስ እንዳታዘጋጂ ለምን በኔ ደስ አታቂኝም ማለት ነው በወድቅ እንኳን እነሳል አጠገባችሁ ያለው ሰው ብትወድቅም ትነሳለህ ማለት እግዚአብሔር እንደዚህ ይላል አቃለሁ ልጄ ወድቋል ልጄን አወሩበት ልጄ ሳታሉት ልጄ የቆሸሸ ልብስ ለበሰ ልጄ በጨለማ ተቀመጠ እንደዚህ ይላል እግዚአብሔር ከላይ አቃለሁ ልጄ ይነሳል ድጋሚ ማገልገል ይጀምራል ድጋሚ መጸለይ ይጀምራል ድጋሚ መዘመር ይጀምራል ድጋሚ መተንበይ ይጀምራል ድጋሚ ወንጌል ስርጭት ይጀምራል ዋዲካንቶራ በጨለማ በቀመጠ እግዚአብሔር ምን ይሆንልኛል ብርሃን ይሆንልኛል ምን ይሆንልኛል ብርሃን ይሆንልኛል አየ የጨለመ ቦታ ጨልሞ አይቀርም ለምን እግዚአብሔር የሚባል አምላክ ብርሃን ይሆንልኛል ስለዚህ ለጣላት ቁርጡን ነገሩት እሺ ቁርጡን ለጣላታችሁ ቁርጡን ነገሩት ይወል በእኔ ህይወት በፍጹም ደስ ሊል አይችልም ለምን እኔ ልወድቅ ይችላል ግን እነሳለሁ አሜን ክብር ለኢየሱስ ይሁን ስለዚህ እኔ ማንቆዳ ድጋሚ እንደጻን ሆኖ ድጋሚ እንደጀመረ እንዲሁ መንፈሳዊ ህይወታችንን እግዚአብሔር እንደዚህ ያደርጋል የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ